አንድሮይድ ስልክ ተጠቃሚ ኖት? እንግዲያውስ እነዚህን 9 ሴቲንጎች አሁኑኑ በአስቸኳይ ኦፍ ያርጓቸው። አንደኛ ኢንስቶል አንናውን አፕስ የሚለውን ከሴቲንግ ላይ ኦፍ እናደርጋለን። እሱን ለማድረግ መጀመሪያ ምን እናደርጋለን? ሴቲንግ ላይ እንገባለን። ከዛ ሴቲንግ ወደ ታች እንወርድና ባዮሜትሪ ኤንድ ሴኩሪቲ የሚለው ውስጥ እንገባለን። ያው ልክ እዚህ ጋር እንደምታዩት ባዮሜትሪ ኤንድ ሴኩሪቲስ የሚለውን እንገባና ኢንስቶል አንናውን አፕስ ምትላለች እዚች ጋር እሷን አንዴ እንጫናታለን። ልክ ይህንን ስንጫን የማናቃቸውን በእነኚህ አፕሊኬሽን በኩል የሚመጡትን አፕሊኬሽኖች ጫንልን ያልነውን ነገር ካለ ለምሳሌ ክሮም እዚህ ጋር ፈቅጄለታለሁ። ኢንስቶል አንናውን አፕስ ይህን ኦፍ ማድረግ አለብን። ምክንያቱም ሰርቲፋይድ ያልሆኑና አብዛኛውን ሊሰልሉ የሚችሉ የተለያዩ አፕሊኬሽኖች ወይም ደግሞ ቫይረሶች ይሆናሉ። መጀመሪያ ማጥፋት ያለብን ኢንስቶል አንናውን አፕስ የሚለውን ሁሉንም የምንፈልጋቸውን እዚህ ጋር ያሉትን አሁን ኤን ኦፍ ካደረግን በኋላ ይኸው እነኚህ በሙሉ አፕሊኬሽኖች አክሰስ ያደርጋሉ፣ ግን ሁሉንም አልፈቀድንላቸውም ማለት ነው። ሁለተኛ በጥንቃቄ ፈቃድ መስጠት አለብን። ፐርሚሽን በጥንቃቄ መስጠት አለብን። እሱንም ለማድረግ ወደኋላ እንመለስና ልክ ሴቲንግ ላይ ገብተን ፕራይቬሲ የሚለውን እንፈልጋለን። እዚች ጋር ይኸው ፕራይቬሲ የሚለውን ካገኘን በኋላ ፐርሚሽን ማናጀር ውስጥ እንገባለን። ይሄ ፈቃድ ምንሰጣቸው አክሰስ እንዲያደርጉን ነው። ለምሳሌ ኮንታክታችን አለ፣ ካሜራ አለ፣ ኮንታክት አለ፣ ፋይል አለ፣ የተለያዩ ማይክሮፎን አለ፣ የተለያዩ ነገሮችን እንዲጠቀሙ ልንፈቅድላቸው የምንችላለን ማለት ነው። ለምሳሌ ኮንታክቱን አክሰስ እንዲያደርጉን የምንፈልገው ኮንታክት ላይ እንገባለን። ከዛ ልክ 20 አፕሊኬሽኖች ከ65ቱ አክሰስ ያደርጉታል ይሄንን። ስለዚህ ለምሳሌ ትዊተርን ልምረጥ አለው ብየዋለሁ። እዚህ ጋር እንመጣና እኔ አልፈልግም ዱኖት አለው እንላለን። ስለዚህ ፐርሚሽን ስንሰጥ ምንፈልገውን አሁን ከታች እነኚህ ኖት አለውድ ናቸው። ከላይ ግን ያሉት እነዚህ በሙሉ አሁን ለምሳሌ ይሄኛውን አልፈልገው። ለምን? ኮንታክቴን አክሰስ እንዲያደርግ አልፈልግም። ያው እነዚህም በሙሉ የማልፈቅድላቸው ከነኚህ ውስጥ ግን ከላይ ከዘረዘርኳቸው ውስጥ ፐርሚሽን ስንሰጥ እኛን አክሰስ ሲያደርጉ ዳታችንን ሊወስዱ ስለሚችሉ ይህን በጥንቃቄ ለምሳሌ ሌላ ደግሞ እሺ ኮንታክቶችን እነዚህን አደረግን አይደል? ካሜራ ጋር እንመጣ። 23 አፖች ከ66 ውስጥ አክሰስ ያደርጉታል አለኝ። ከነኚህ ውስጥ ለምሳሌ ፌስቡክ ካሜራዬን አክሰስ እንዲያደርግ እንፈልጋለን። አይ አልፈልግም። ስለዚህ ሁሌ ይጠይቀኝ። ምክንያቱም የኔን ዳታዎች እያነሳ በፌስቡክ ላይ ወደ በካሜራው አድርጎ አክሰስ እያደረገኝ ከሆነ አልፈልግም። ስለዚህ አክሰስ ማድረግ ሲፈልግ ይጠይቀኝ፣ የዛኔ እፈቅድለታል። ሶስተኛ ሎኬሽናችን ነው። አሁንም እዚሁ ሴቲንግ ላይ ሆነ ሎኬሽናችን ባይዘዌ የት እንዳለ ምን እያደረግን እንዳለ አክሰስ የሚደረግ ነው። ይሄው ልክ ሎኬሽን እንመጣና ጂፒኤስን ስለሚጠቀሙ ጂፒኤስን እናድርገው እዚህ ጋር አሁን አንድስ ጂፒኤስ ማፕ ሞባይል ቶፖግራፊ ነኝ ጂፒኤስን ስለምጠቀም እኔ ስለምሰራባቸው ይሁን ጎግል ግን ለምን አክሰስ ያደርገኛል? ይሄንን እንመርጥለታለን። ጎግል ለምን አክሰስ ሲፈልግ ይጠይቀኝ። ሶስተኛው ኦፍ ማድረግ ያለብን ያልኳችሁ ምንድነው? ሎኬሽናችን። አሁንም ወደ አራተኛው ስንመጣ ወደኋላ አሁን ሁሉ ሴቲንግ ውስጥ ነው እያስተካከልን ያለ ነው ማለት ነው። እንመለስና አሁንም ልክ ሴቲንግ ውስጥ ገብተን ስቶፕ ሴንድ ዲያግኖሲክ ይሄ ሰርች የምናደርጋቸው የምንጠቀመው ሶሻል ሚዲያ የምንነካካውን ሁሉ አንዳንዴ ይልካል። ስለዚህ እሱን ሴቲንግ ውስጥ እንገባና አሁንም ፕራይቬሲ ውስጥ ነው። ፕራይቬሲ ውስጥ እንገባና እዚህ ጋር እንደምታዩት ሴንድ ዲያግኖስቲክ ዳታ የሚላል። ዲያግኖስቲክ ዳታ ማለት ሰርች ያደረኳቸው ሶሻል ሚዲያ የተጠቀምኳቸው ያየነውን የተላላክነውን እንዲሁም ደግሞ የተጠቀምናቸው ነገሮች ሊሆኑ ስለሚችሉ እሱን እነዚህን ሁለቱንም ኦፍ እናደርግና ኦኬ እንለዋለን። የኔን ዲያግኖስት የሚያደርገውን አክሰስ አድርጎ ስልኬን እንዳይልክ ማለት ነው። ልክ አምስተኛ ላይ ስንመጣ ጉግል አሁንም ፕራይቬሲ ሎኬሽናችንን እንዳያቀብን የምናደርግበት መንገድ። ስለዚህ አሁንም ሴቲንግ ውስጥ ነው ያለ ነው። ከዛ ምን እንላለን?
ፕራይቬሲ። ልክ ፕራይቬሲ ውስጥ ከገባን በኋላ ጉግል ሎኬሽን ሂስትሪ የምትላለች ታች ጋር። ልክ ጉግል አካውንታችን በዚህ ሎኬሽናችንን ምን እናደርጋለን? ወደ ታች ወረድ ስንል ኦፍ እናደርገዋለን። ምክንያቱም ለምን አሰስ ያደርገናል። ስለዚህ ኦን ይለኛል፣ ኖ ታንክ ስለዋለሁ ሎኬሽኔን አሰስ እንዳያደርግ ማለት ነው። ከዛ ወደ ስድስተኛው ስንመጣ ባይዘው ስድስተኛው ላይ ከመሄዳችን በፊት ለባራቴክ አዲስ የሆናችሁ ሰብስክራይብ እንድታደርጉ በዚህ አጋጣሚ ጠይቃለሁ። ምን እንድሰራላችሁ እንደምትፈልጉ እንዲሁም ደግሞ ላይክ ሼር ለጓደኞቻችሁ አድርጉ። በዚህ ጋር ላስታውሳችሁና እስቲ ምን አይነት ስልክ ነው ያላችሁ? ምን አይነት ሴቲንግ ትጠቀማላችሁ? ምን እንድሰራላችሁ ትፈልጋላችሁ? ኮሜንት ላይ ጻፉልኝ። አሁን ወደ ስድስተኛው እንሂድ። ስድስተኛውን አረግን አይደል? ዩዜጅ ኢን ዲያግኖስቲክስ ጉግል የሚያረጋ አሰስ የሚያረገንን አጠፋን። አሁን ወደ ፕራይቬሲ ላይ እንገባና ሴንድ ዲያግኖስቲክ ዳታ የሚለውን ኦፍ አድርገናል። ጉግል ሎኬሽናችንን ሰርች የሚያደርገውን ኦፍ አድርገናል። ከዛ አድስ የተለያዩ አድቨርታይዚንጎች እዚህ ጋር ጥሩ ነው። ይሄ ሁለቱም ኦፍ መሆን አለባቸው። የተለያዩ ማስታወቂያዎች ወደኛ እንዳይመጡ ዝም ብሎ የሚገቡ የተለያዩ ሶሻል ሚዲያዎችን ስንጠቀም የተለያዩ ዌብሳይቶችን ስንጠቀም የሚመጡ ምኖች አሉ፣ ማስታወቂያዎች አሉ። እነሱ እንዳይመጡ ኦፍ ማድረግ አለብን። ሌላው ስምንተኛ ዳታ ዩዜጅ አክሰስ ነው። ዳታ ዩዜጅ አክሰስን እሱን ፊክስ ለማድረግ ምንድን ነው የምናደርገው? ወደ ኋላ እንመለስና ሴቲንግ ላይ እንገባለን። ከዛ ሴቲንግ ላይ ከገባን በኋላ አፕሊኬሽኖች ያሉበት ጋር እዚህ ጋር እንመጣና አፕስ ከተጫንን በኋላ ከላይ በስተቀኝ በኩል ላይ ያሉትን 3 ነጠብጣቦች እንጫናቸዋለን። ከዛ ስፔሻል አክሰስ ሚለው እንጫኑና መጨረሻ ላይ ስንወርድ ከዋይፋይ ኮንትሮል ከቪአር ሄልፐር በላይ ዩዜጅ ዳታ አክሰስ ሚላል። ይሄ ማለት የምንጠቀማቸውን ዳታዎችን ሁሉ አክሰስ ሞባይል ዳታችንን አክሰስ እንዲያደርጉ የተፈቀደላቸው ማለት ነው። ስለዚህ ስፔሻል አክሰስ የሚያገኙ ስለዚህ እነዚህ አሁን ይሄ ለምን አክሰስ ያደርጋል? ኦፍ ስፔሻል አክሰስ ዳታ ዩዜጅ የሞባይል ዳታ አጠቃቀሜን እንደዚህ የተለያዩ አፕሊኬሽን ማንፈልጋቸውን ምን እንላለን? ኦፍ እናደርጋለን ማለት ነው። እየተከታተሉን እነሱ ትራክ እያደረጉን ነውና ምረጡና ከዚህ ውስጥ አትፈልጓቸውን ኦፍ አድርጋቸው። ዘጠነኛውና የመጨረሻው የሚሆነው ምንድነው? ተርን ኦፍ ባክግራውንድ ዳታ ነው። እሱን ለማድረግ ምንድነው የምናደርገው? ሴቲንግ ውስጥ እንመጣለን። አፕስ እንጫንና አንዱን አፕሊኬሽን ትከፍቱታላችሁ፣ የፈለጋችሁትን ማለት ነው። ለምሳሌ እኔ ወደ ታች ወረድ ልበልና ፌስቡክን ልክፈተው። ልክ ፌስቡክን እንደከፈተን ቀጥታ ሞባይል ዳታ ምትላለች፣ እሷን እንጫናታል። ልክ ሞባይል ዳታ ስንል አያችሁ አለው ባክግራውንድ ዳታ ዩሴጅ አለው ዳታ ዩሴጅ ፋይል ዳታ ሴቨር ኢዝ ኦን። ዳታ ሴቨር ራሱ ኦን ሆኖ ፌስቡክን ተጠቀም ይላል። ስለዚህ እሱን ኦፍ እናደርጋለን፣ ሁለቱንም ኦፍ እናደርጋለን። ስለዚህ እነዚህን 9 ሴቲንጎች በማስተካከል አንደኛ ስልካችን የተመጣጠነ ይሆናል፣ እንዳንሰለል ይሆናል፣ እንዲሁም ደግሞ ዳታ አጠቃቀማችን የተስተካከለ ይሆናል ማለት ነው። ስለዚህ ለባራቴክ አዲስ ሆናችሁ ለዛሬ የነበረኝ እነዚህ የአንድሮይድ ስልክ ሴቲንጎችን ማስተካከያ ትምህርት ይህን ይመስላል። እንደተመቻችሁና እውቀት እንዳገኛችሁ ተስፋ በማድረግ ለጓደኞቻችሁ ሼር እንድታደርጉ እንዲሁም ደግሞ በሚቀጥለው ምን እንድሰራላችሁ እንደምትፈልጉ ኮሜንት ላይ እንድትጽፉልኝ በማሳሰብ ዛሬ የነበረኝ በዚህ ቋጫለሁ። መልካም ቆይታ ይሁን።